ቢሊንግ ፋይናንሻል ጀስት ሴንት ዩር ብሎኛል ማለት ነው። ክሊክ አደረግና ወደ ውስጥ ገባለሁ። ይሄው እዚህ ጋር እንደምታዩት 0.0000102 BTC ወደ ኮይንቤዝ ልኮልኛል ማለት ነው። ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ? እኔ በጣም ደህና ነኝ። ሀብትሽ ነኝ ከሀብትሽ ዩቲዩብ ቻናል። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው የቀጠለ ቢትኮይን ጌም እየተጫወተን ቢትኮይን የምናገኝበትን አፕ ነው ወይም ደግሞ ጌም ነው ማለት ነው ዛሬ ይዤላችሁ የመጣሁት ማለት ነው። እንግዲህ ቻናሌ እስከዛሬ ሰብስክራይብ ላይክ ያላደረጋችሁ ቤተሰብ ያላችሁ ቤተሰብ እንድትሆኑ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ጌም ማለት ነው ካምፓኒ ቢሊንግ ካምፓኒ ይባላል። ይሄ ካምፓኒ እንግዲህ 5 የሚሆኑ ጌሞች አሉት። እንግዲህ እነዚህን ጌሞች ስንጫወት እኛ ብር የሚከፍለን ለምንድነው? እንግዲህ እነዚህን ጌሞች እኛ ስንጫወት በመሃል ከሌቭል ወደ ሌቭል ስናልፍ ወይም ደግሞ ስንፎርሽ አድቨርታይዝመንት ያሳየናል። ያንን አድቨርታይዝመንት ስላየን በቢትኮይን ብር ይከፍለናል ማለት ነው ይሄ ጌም። ስለዚህ አሁን ቀጥታ እንደባለፈው አሳያችሁ ይሄንን ጌም ኢንስታል እናደርጋለን ማለት ነው። እኔ እንደምታዩኝ ኢንስታል አድርጌያለሁኝ። እናንተ ኢንስታል ማድረግ አለባችሁ። እንግዲህ እነዚህ ቢትኮይን ብሎክስ፣ ቢትኮይን ፉድ ፋይት እና ቢትኮይን ሶሊታርስ ይባላሉ ማለት ነው። ካርታ ጨዋታ እንዲሁም ምግብ እያወጉና እንዲሁም ደግሞ ካንዲ ክሬሽ ነው ማለት ነው። እነዚህም ጨዋታዎች አጠራ አድርጌ ያሳያችኋለሁ ዛሬ። በጣም እንትን አይደለም። የመጀመሪያው እንግዲህ ፕሌይ ስቶር ላይ ሄዳችሁ እንደዚህ ማለት ነው የመጀመሪያው ቢትኮይን ብሎክስ ብላችሁ ሰርች ስታደርጉ እንደዚህ ይመጣላችኋል። ይሄው እኔ ኦፕን ብሎኛል ማለት ነው። እኔ ይሄኛውን አውርጄዋለሁኝ ማለት ነው። ኢንስታል አድርጋለሁ። እናንተም እንደዛ ታረጉታላችሁ። ሌላኛው ደግሞ ላሳያችሁና ልውጣ ከዚህ። ሌላኛው ደግሞ ማለት ነው ቢትኮይን ፉድ ፋይት ብላችሁ እንደዚህ ሰርች ስታደርጉ ይሄኛውም ይሄው እንዲህ ይመጣላችኋል ማለት ነው። ሌላኛው ደግሞ የመጨረሻ የቀራን ቢትኮይን ሶሊተር ብላችሁ እንደዚህ ሰርች ስታደርጉት ይመጣል ማለት ነው። ይሄው እንግዲህ ቢትኮይን ሶሊታር ማለት ደግሞ ይሄ ነው። እንግዲህ እንደዚህ ኢንስታል ማድረግ ትችላላችሁ። አሁን ቀጥታ ውስጥ ገባና እንግዲህ ጌሙን ተጫውተኑ ካሻውት አድርጌ ያሳያችኋለሁኝ። የመጀመሪያው ጌም እንግዲህ ቢትኮይን ብሎክስ ይባላል። እሱን አንዴ ክሊክ እናደርግና እንደዚህ ወደ ውስጥ እንገባለን። ወደ ውስጥ ከገባን በኋላ እንግዲህ ይሄው እንደዚህ ሎድ እያደረገልን ነው። እንግዲህ ልከፍትልን። አሁን ሎድ አድርጓል። ከላይ ጌት ስታርትድ የምትለውን አንዴ ክሊክ እናደርጋለን። እዚህ ጋር ይሆን እንደምታዩት ያስመርጠናል ማለት ነው። ኮንቲኒው ዊዝ ጎግል፣ ኮንቲኒው ዊዝ ፌስቡክ ይለናል ማለት ነው። እኔ ኮንቲኒው ዊዝ ጎግል እለዋለሁ ማለት ነው። ኢሜል አስመርጦናል። እናንተ በአንዱ መግባት ትችላላችሁ በራሳችሁ ኢሜል። እኔ ይሄንን መርጬለታለሁ። ይሄው እንደምታዩት እንግዲህ ከፍቶልኛል። ከከፈተን በኋላ እንግዲህ ይሄው እንደምታዩት እዚህ ጋር ዜሮ ነው፣ ምንም ነገር የለንም ማለት ነው። እዚች ጋር ፕሌይ የምትለውን አንዴ እንጫንና ጨዋታችንን እንጀምራለን ማለት ነው። እንግዲህ ይሄ ጌም ደስ የሚል ጌም ነው። እየተጫወታችሁ የትናችሁ ቢትኮይናችሁን መሰብሰብ ትችላላችሁ። ከላይ በኩል ኤክስ ብላችሁ ትነካላችሁ። እንደዚህ ማስታወቂያ አድቨርታይዝመንት ይሄው ከመጀመሪያ እየመጣብን ነው። እዚህ ጋር ፕሌይ የምትለውን አንዴ እንጫናለን። አንዴ ስንጫን እንግዲህ ጨዋታውን አንጥቶልናል ማለት ነው። እንግዲህ እንደዚህ ነው የምንጫወተው። እዚህ ጋር የምነግራችሁ ነገር የሶስቱንም ጌም ማለት ነው ፖይንቱን አንድ ቦታ ላይ ቢትኮይኑ አንድ ቦታ ላይ ነው የሚያጠራቅምልን ይሄ ካምፓኒ ማለት ነው። ከዛን በሳምንት አንድ ጊዜ ካሻውት ማድረግ የምንችለው። ካሻውት አድርገን ደግሞ እንደምከፍለንና እንደማይከፍለን እናያለን። እንግዲህ አጠራጠር እያረኳችሁ ነው የሚያሳያችሁ ዛሬ ይሄንን ጌም ማለት ነው። በተቻለኝ መጠን ሶስቱንም ለእናንተ ያሳያችኋለሁኝ። አንዱን ለብቻ ሌላ ጊዜ ማድረጉ ደብሮኝ ነው። ስለዚህ ዛሬ ያሳያችሁና እናንተም እንደምትጠቀሙበት ተስፋ አደርጋለሁኝ። ይሄው እንደምታዩት እንግዲህ እነዚህን
ሁለት የሆኑትን ጥንዶችን እየነካን ክሊክ እያደረገን ማጥንት ማለት ነው እንደዚህ ከላይ እዚች ጋር እንትኑን መሙላት ነው ማለት ነው። እቺ ቀዩዋንና ቢጫዋን እያለኝ ነው እንግዲህ እሱን ስንነካ ወደ ቀጣይ ሌቭል እናልፋለን ማለት ነው። እንደዚህ ይሄው ወደ ቀጣይ ሌቭል አልፋለሁኝ ማለት ነው። ይሄው እንደምታዩት እንግዲህ እዚህ ጋር 4393 ቢትኮይን ሰጥቶኛል ማለት ነው። ቀጥዬ ፕሌይ እለዋለሁ ማለት ነው። ይሄው እዚህ ጋር አድቨርታይዝመንት ይሄው አንጥቷል ማለት ነው። ከሌቭል ወደ ሌቭል ሰልፍ እንደዚህ ያያችሁ በዚህ ነው የምከፍለን ማለት ነው። ይሄ ካምፓኒ አድቨርታይዝመንት ስላየን ብቻ ነው ማለት ነው የምከፍለን እንጂ ጌሙ ስለተጫወተን አይደለም ማለት ነው። እንግዲህ ይሄ ጌም ማለት ነው እና በጣም ደስ የሚል ጌም ነው። እየተዝናናችሁ እየተጫወታችሁ ቢትኮይናችሁን መሰብሰብ ትችላላችሁ። አንዳንድ ጊዜ እድለኛ ከሆናችሁ አድቨርታይዝመንት አታዩም ከሌቭል ወደ ሌቭል ስታልፉ። እድለኛ ካልሆናችሁ ደግሞ አይታችሁ ነው ማለት ነው የምታልፉት። ስለዚህ ፕሌይ የምትለውን አንዴ ክሊክ እናደርጋለን። ይሄው መጣልኝ። አሁን አድቨርታይዝመንት አላየውም ማለት ነው። እኔ ቀጥታ አልፋለሁኝ። እዚህ ጋር እንግዲህ በቃ ከላይ በዚች ቦታ ላይ የምጠይቃችሁን አይነት ከለር እየነካችሁ ክሊክ እያደረጋችሁ እንትን ማለት ነው። እንግዲህ ሁለትና ከዛ በላይ ይሆኑላችሁን። ከዚህ በላይ እንግዲህ ይሄኛውን አላዝጎ ወደ ሌላኛው ጌም ሄድና ደግሞ አሳያችኋለሁ። እቺን ልጨርስና አንድ ላይ ካሽ አውት አድርገን እናያለን ማለት ነው። ይሄው እንግዲህ አሁን እዚህ ጋር እንደምታዩት ስንት 4000 ምናምን ሰጥቶኛል ማለት ነው ቢትኮይን። እንግዲህ ወደ 15000 ምናምን ቢትኮይን 15432 3 ደቂቃን በማትሞላ ጊዜ ውስጥ ነው እንግዲህ እቺን የሰበሰብኩት። አስቡት እናንተ በቀን ብዙ ሰዓት ብትጫወቱ ምን ያክል ቢትኮይን መሰብሰብ እንደምትችሉ። የአንድ ቢትኮይን ዋጋም ስንት እንደሆነ ለእናንተ አልነግራችሁም። ይሄው እንግዲህ ተመልካቾቼ እየተጫወትኩኝ ነው። ይሄው እየተዝናናው እንግዲህ በጣም ደስ የሚል ጌም ነው። ይሄው እንግዲህ ወደ ቀጣይ ሌቭል አልፋለሁ። ይሄው 4000 ምናምን ሰጥቶኛል። እንግዲህ 4 ጊዜ ነው ማለት ነው 4 ሌቭል ተጫውቼ 19665 ቢትኮይን ሰብስባለሁኝ ማለት ነው። 4 ደቂቃ በማትሞላበት ሰዓት ውስጥ ነው ማለት ነው እቺን ቢትኮይን የሰበሰብኩኝ። ወደ ሌላኛው ደግሞ ሊድና ላሳያችሁ። አሁን ከዚህ ልውጣና ይሄኛው ጌምም እንግዲህ እንደ ቀድሙ ነው የምትገቡት ማለት ነው። ኮንቲኒው ዊዝ ጎግል ብዬ ልግባኔ። እናንተም በፈለጋችሁ መግባት ትችላላችሁ። ይሄው እንግዲህ የቀድሙን ፖይንት እዛ ጌም ላይ የተጫወት ነው እዚህ ጋር አንጥቶልናል። አሁን ደግሞ እንግዲህ ይሄንን ጌም እንጫወታለን። እዚች ጋር ፕሌይ የምትለውን አንድ እንጫንና ጨዋታችንን እንቀጥላለን ማለት ነው። ይሄው አድቨርታይዝመንት አሳይቶናል ማለት ነው። ገና ከመግባታችን ከላይ በኩል የኤክስ ምልክት ስትመጣለን ነካ አድርገን ወደ ጌማችን መመለስ እንችላለን። ግን ያው አድቨርታይዝመንቱ እስኪያልቅ ድረስ ማለት ለተወሰነ ሰከንድ ነው። እሱን እስክናይ ድረስ ትዕግስት ልኖረን ይገባል። እዚች ጋር እንደምታዩት ኤክስ መታልኛለች ነካውት። አሁን ወደ ጌሙ ተመለስኩ ማለት ነው። ከዛን እንግዲህ እዚች ጋር እንደዚህ እየወጋችሁ መጫወት ነው ማለት ነው። ይሄንን ምግብ እየወጉ መጫወት ነው። በጣም ደስ የሚል ጌም ነው ከምንም በላይ። ፈጣን አድርጌ ደግሞ ያኛውንም አሳያችሁና አንድ ላይ እንዴት ካሽ አውት ማድረግ እንደምንችል አብረን እናያለን። አሁን ፈጣን ላድርጎ። ለማንኛውም አጫዋወቱ ይሄን ነው። እናንተ ደግሞ ስትጫወቱት የበለጠ ገራሚ ነው የሚሆነው። ስለዚህ እንደዚህ አሁን ይኸው ሹካ ስላዳበልኩኝ ማለት ነው ፎሮሽክ ብሎኝ ከዛ እድል ሰጥቶኛል። ይኸው ቀጠልኩኝ ማለት ነው። ቀጣው ይሄው አሁን ወደ ቀጣይ ሌቭል እያለኝ ነው ማለት ነው። ኮንቲኒው እለዋለሁ ማለት ነው እዚህ ጋር። ከዛ አድቨርታይዝመንት ይኸው አንጥቷል ማለት ነው። እንደዚህ አይዋለሁኝ። እንግዲህ ይሄ ካምፓኒ ፕሮዲዩስ ያደረገልን ጌሞች በጣም የሚገራርሙ ደስ የሚሉ ለአጨዋወትም በጣም ቀላል የሆኑ ጌሞች ናቸው። ይሄው እየተጫወትኩኝ ነው እንግዲህ ተመልካቾቼ። በጣም እንደምታዩት በጣም ደስ የሚል ጌም ነው።
እሺ ተመልካቾቼ ሌላኛው ደግሞ ጌም ቢትኮይን ሶሊታርስ ነው። ይሄ ደግሞ የካርታ ጨዋታ ነው። እንግዲህ ካርታ በደንብ የምትችሉ የምትወዱ ሰዎች የምትጫወቷቸው ጨዋታዎች ናቸው ማለት ነው። ከላይ እንደቀደሙ እንግዲህ ጌት ስታርትድ የምትለውን ክሊክ እናደርግና ኮንቲኒው ዊዝ ጎግል ብለን እንመርጥለታለን። ከመረጠን በኋላ እንደዚህ እዚህ ጋር ኢሜል ምረጡ ብለናል። ኢሜል መርጬለታለሁ። ይሄው ከመረጥኩኝ በኋላ እንግዲህ ይሄው እንደዚህ መጥቶልኛል። እንግዲህ አሁን ካሽ አውት ማድረግ እንችላለን። እንግዲህ 1616 ቢትኮይን አለን ማለት ነው። እዚህ ውስጥ ካሽ አውት አድርገን እናያለን። እችኛውን ጌም ትንሽ ላሳያችሁና ከዛ በኋላ ወደ ካሽ አውት እንሄዳለን። ፕሌይ እንለዋለን። እዚህ ጋር እንደምታዩት አድቨርታይዝመንት መጥቶብናል። አድቨርታይዝመንቱን አይተን ቀጥታ ወደ ጌሙ እንሄዳለን። ከላይ በኩል ኤክስ እንለውና እንግዲህ ይሄው ወደ ጌሙ ተመልሰናል ማለት ነው። አሁን እንግዲህ እንደምታዩት ይሄ ጌም ማለት ነው እንግዲህ ካርታ በደንብ የሚችሉ ሰዎች ናቸው ይሄንን ጨዋታ የሚጫወቱት ማለት ነው። ትንሽ እዚህ ጋር እንትን ይጠይቃል ማለት አላችሎ ተጠይቃል። እንግዲህ ተመሳሳይ የሆኑትን መርጅ እያደረጉ እዚህ ላይ በማስቀመጥ ነው ማለት ነው ጨዋታው። እንደዛ ነው ማለት ነው። እንደዛ እንጫወታለን። እንደዚህ በማዳበል እንጫወታለን ማለት ነው። እንደዚህ እያደረገን ነው እንግዲህ የምንጫወተው። እንግዲህ ተቃራኒዎችን ተመሳሳይ እያደረገን ነው ማለት ነው እንግዲህ የምንጫወተው። እንግዲህ ችሎታ ያላችሁ ልጆች ይህንን በመጫወት መዝናናት ትችላላችሁ። እኔ እንግዲህ ይሄን ያክል ካሳየኋችሁ ወደ ካሽ አውቱ እንሄድና አሳያችኋለሁኝ ማለት ነው። እንግዲህ ሚኒመም ካሽ አውት እዚህ ጌም ላይ እንግዲህ ማለት ነው 30,000 ነው ማለት ነው። 30,000 ቢትኮይን ነው እና እንዲሁም ደግሞ ካሽ አውት ማድረግ የምንችለው በሳምንት አንዴ ነው። ወደ ኮይን ቤዛችን አሁን ካሽ አውት እናደርጋለን። እዚች ጋር የምትለውን ካሽ አውት ክሊክ አድርገን ማለት ነው። እና እስከዛሬ ደግሞ ኮይን ቤዝ ያሌላችሁ ወይም ደግሞ ይሄንን ቢትኮይን ታስቀምጡበት ኮይን ቤዝ ዋሌት ያልከፈታችሁ የኮይን ቤዝ ዋሌት አከፋፈት ቪዲዮ ከዚህ በፊት ሰርቻለሁ። የዚህ ቪዲዮ ዲስክሪፕሽን ስር አስቀምጥላችኋለሁ። እሱን አይታችሁ የኮይን ቤዝ ዋሌት መክፈት ትችላላችሁ። ለማንኛውም እዚህ ጋር አሁን ካሽ አውት እንበለው። ካሽ አውት ስንለው እንግዲህ ይሄው እዚህ ጋር ይሄንን ጌም ኮንቲኒው ባላችሁት ኢሜል ነው ማለት ነው እንግዲህ ካሽ አውት የምታደርጉ ኮይን ቤዛችሁን በዛ የተከፈተ መሆን አለበት። ከዛ እዚህ ጋር ይሄው ካሽ አውት እለዋለሁ ማለት ነው። ካሽ አውት ካልኩኝ በኋላ ኦኬ እለዋለሁ እዚህ ጋር። ይሄው ተመልካቾች እንደምታዩት እንግዲህ ቢትኮይናችን አይ ዊል ዌይት ጠብቀኝ እያለኝ ነው። ይሄው እንደዚህ ብየዋለሁኝ። ከዛ ሰሚት ስኪፕ ይላል። ስኪፕ በሉት። ስኪፕ ብለን ስንመለስ እንደምታዩት እንግዲህ ቢትኮይናችን ይሄው ተልኳል። ዜሮ ነው ማለት ነው ምንም የለም። ስለዚህ እዚህ ጋር ደግሞ ምን ይላል? ቅድም ካሽ አውት ሚል ቦታ ላይ ፕሮሰሲንግ ኢት ካን ቴክ 24 አፕ ቱ 48 ሃወር በ24 እስከ 48 ሰዓት ውስጥ ወደ ኮይን ቤዛችሁ ይላክላችኋል ብሏል ማለት ነው። ስለዚህ እኔ ደግሞ ስላክልኝ ተመልሼ መጥቼ አሳያችኋለሁኝ። ይሄው ተመልካቾቼ ወደ ጂሜል ገብቶልኛል ማለት ነው። አሁን ወደዛ ገብተን እናያለን። እዚች ጋር ጂሜሏ ላይ ክሊክ እናደርግና ይሄው እዚህ ጋር ከላይ በኩል እንደምታዩት ኮይን ቤዝ ቢሊንግ ፋይናንሻል ጀስት ሴንት ዩር ብሎኛል ማለት ነው። ክሊክ አደረግና ወደ ውስጥ ገባለሁ። ይሄው እዚህ ጋር እንደምታዩት 0.0000102 ቢቲሲ ወደ ኮይን ቤዝ ልኮልኝ ወይም ደግሞ በኢትዮጵያ ብር 73 ሳንቲም ልኮልኛል ማለት ነው። 5 ደቂቃ ማጥቶንም እንግዲህ የተጫወትኩት በ5 ደቂቃ ውስጥ ነው ማለት ነው። እቺን ብር ተጫውቼ ያገኘሁት እና ወደ ኮይን ቤዛችንም ገብቶልናል ማለት ነው። እዚህ ጋር እንደምታዩት በቀጣይ ቪዲዮ ደግሞ እስክንገናኝ ድረስ ሰላም ሁኑልኝ። ሰላሙን ያብዛላችሁ። ቻው